ዲቪ ለመሙላት የሚያስፈልጉ አዳዲስ መስፈርቶችና ማዘጋጀት ያለባቸው ዶክመንቶች ምን ምንድናቸው? ዲቪ ፎርም ለመሙላት በጣት የሚቆጠሩ ቀናቶች ቀርተውታል። የሚያስፈልጉትን መስፈርቶች አዘጋጅታችሁ አፕላይ እንድታደርጉ አበረታታለሁ። ለሶት ዩቲዩብ ቻናል አዲስ ቆናችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ አብራችሁን ቆዩ። ዲቪ ሊጀመር ሁለት ቀናት ብቻ ነው የቀሩት። ሰላም እንደምን አላችሁ? አሽ ነኝ ከሶቲዩብ ተመለሰን ተገናኝተናል። ዲቪ 2026 ምስገባ ከኦክቶበር 2 እስከ ኖቬምበር 5 2024 እንዲሁም ደግሞ በኢትዮጵያ ቁጣጠር ከመስከረም 22 እስከ ጥቅምት 26 2017 ባሉት 35 ቀናት ውስጥ ይካሄዳል። በጠቅላላ 55000 ሰዎችን ባለእድል ለሚያደርገው ዲቪ ሎተሪ ፎርም ማሟላት ያለባችሁን አዳዲስ ህጎችና መስፈርቶች የምነግራችሁ ነው የሚሆነው። እነዚህን መስፈርቶች የምታማሉ እንዳለ አፕላይ እንድታደርጉ አበረታታለሁ። እንግዲህ 35 ቀናቶች ብቻ ናቸው የቀሩት። ሁለት ቀናት ነው አፕላይ ለማድረግ ደግሞ የቀራችሁ ብያለሁ። እንግዲህ መስፈርቶችን ነግራችኋለሁ። እዚህ ጋር ፍለፊት ስክሪን ላይ የምታዩት የነሱ ትክክለኛ ኦፊሻል ዌብሳይታቸው ነው። አፕላይ የምታደርጉበት ሳይሆን እዚህ ጋር መታችሁ የተለያዩ ኢንፎርሜሽኖችን ጋዘር የምታደርጉበት እና ክራይቴሪያዎችን የምታውቁበት ቀናቶችንም እንደዛው የምታውቁበት ጊዜ ይሆናል ማለት ነውና፣ ቀደም እንደነገርኳችሁ የሚጀምረው ከኦክቶበር 2 እስከ ኖቬምበር 5 ድረስ ይቆያል 2024 ማለት ነው። ይሄ ፎርም እና የተለያዩ ዲቴል ኢንፎርሜሽኖች አሉ። እኔ አንድ ባንድ ነግራችኋለሁ። የመጀመሪያው ምንድነው? እድሜ ነው። እድሜ ማለት 18 ዓመት የሞላው ወይም የሞላት ማንኛውም ሰው ራሱን ችሎ ማመልከት ይችላል ማለት ነው። እንዲሁም ደግሞ ከ21 ዓመት በላይ የሆናችሁና በማንኛውም እድሜ ላይ የምትገኙ ያገባችሁ ልጆች በቤተሰብ ፎርም ውስጥ መካተት አትችሉም። ይህንን ማወቅ ይጠበቅባችኋል። ወደ ሁለተኛው መስፈርት ስንመጣ ትምህርት ነው። ቢያንስ እስከ 12ኛ ክፍል ተምራችሁ ያጠናቀቃችሁ ልትሆኑ ያስፈልጋል። ወይም ደግሞ ተመጣጣኝ የሆነ የትምህርት ማስረጃዎች ሊኖራችሁ ያስፈልጋል። እነዚህ የትምህርት ማስረጃዎች ከሌላችሁ ደግሞ ባለፉት 5 ዓመታት የግድ የሁለት ዓመት የስራ ልምድ ሊኖራችሁ ያስፈልጋል። እነዚህ ስራዎች ደግሞ በሁለት ዓመት ትሬኒንግ የሚገኝ የስራ አይነት ሊሆኑ ያስፈልጋሉ ማለት ነውና፣ በተጨማሪም ደግሞ በማንኛውም የስራ ዘርፍ ሳይሆን የዩኤስ ዲፓርትመንት ኦፍ ሌበር ዲፊኒሽን ያስቀመጧቸው በርካታ የስራ ዘርፎች አሉ። እንግዲህ ስክሪኑ ላይ እንደምታዩት እነዚህን ይመስላሉ። በእነዚህ የስራ ዘርፎች ላይ ኤክስፒሪየንስ ሁለት ዓመት ኤክስፒሪየንስ ያላችሁ ሰዎች አፕላይ ማድረግ ትችላላችሁ ማለት ነው። ይሄ ማለት የትምህርት ዶክመንት የሌላችሁ እስከ 12ኛ ክፍልና ከዛ በላይ የትምህርት ዶክመንት የሌላችሁ ወርክ ኤክስፒሪየንስ ይጠይቃሉና እዚህ ጋር ያስቀመጡት አሉ። አካውንቲንግ አለ፣ እንዲሁም ሌሎች አሉ። አግሪካልቸራል ኢንጂነሪንግ አለ፣ አግሪካልቸራል ኢንስፔክተር፣ ኤር ትራፊክ ኮንትሮለር ይላል። በጣም ብዙ አሉ። አኒማል ሳይንስ አርክቴክቸር አሉ፣ አርት ኤን ዳይሬክተር፣ ባዮኬሚስት አለ፣ ባዮሎጂስት አለ። በጣም ብዙ አሉ። እዚህ ጋር መታችሁ ቼክአፕ ማድረግ ትችላላችሁ ማለት ነውና የእናንተ የስራ ኤክስፒሪየንስ ከነዚህ መካከል ከሆነና የሁለት ዓመት ኤክስፒሪየንስ ካላችሁ እዚህ ዲቪ ፕሮግራም ላይ አፕላይ ማድረግ ትችላላችሁ። ይሄ ብቻ ኖሯችሁ አፕላይ ማድረግ አትችሉም። በእርግጥ ከላይ የነገርኳችሁ የእድሜ መስፈርቶች አሉ፣ እነሱን ማሟላት ይጠበቅባችኋል ማለት ነውና። ወደ ሌላው ደግሞ ስንመጣ ሶስተኛው መስፈርት ደግሞ የወላጆችን ፎርም የተመለከተ ይሆናል ማለት ነው። ከዚህ ቀደም የዲቪ ፎርም ላገባችሁ ማለትም ወላጆች እንዴት ፎርሙ መሙላት እንዳለባችሁ የሰራሁት ቪዲዮ አለ። ከታች ዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ። በጊዜ ብታዩትና ብታዘጋጁት መልካም ነው። ለምሳሌ እዚህ ጋር የኔ ቻናል ላይ ከመጣችሁ በኋላ እዚች የሰርች በተን አለች። በሌላ መንገድ ደግሞ ለማግኘት የኔ ቻናል ላይ ከገባችሁ በኋላ እዚህ ጋር የሰርች በተን አለ። እሱ ጋር ዲቪ ብላችሁ ሰርች ብታደርጉ ከዚህ በፊት ዲቪን የተመለከተ ቪዲዮዎች ሰርች አለው። ዲቪ ያሸነፉ ሰዎች ምን ያህል ገንዘብ ይጠበቅባቸዋል እስኪሄዱ ድረስ ያለውን እዚህ ጋር እሱን ሰርች ላችኋለሁ። እግረ መንገዳችሁን እሱን ማየት ትችላላችሁ። እንዲሁም ደግሞ ያገባችሁ የሚለውን ወደ ታች ቼክ የው እዚህ ጋር ዲቪ 2025 ይላል። ላገባችሁና ላላገባችሁ እንዴት አፕላይ ማድረግ ትችላላችሁ የሚል ቪዲዮ አለ። ይህንን ዲስክሪፕሽን ላይ አስቀምጣለሁ። ብዙ ሰዎች ደግሞ ዲስክሪፕሽን ላይ አስቀምጣለሁ ስል ዲስክሪፕሽን ላይ ሄዶ ማግኘት ማይችሉ ለማስችሉ ሰዎች ለምሳሌ የኔን ቪዲዮ እንደዚህ እንከፍታለን። ከከፈታችሁ በኋላ መጀመሪያ የምታደርጉት ምንድን ነው? አሁን እኔ ማውራውን ቪዲዮ እያያችሁ ከሆነ ዲስክሪፕሽን ካልኩኝ ከእኔ ቪዲዮ ወደ ታች ትመጡና እዚህ ጋር ትመጣላችሁ። ሞር የምትል ኦፕሽን አለች። እዚህ ጋር ሞር የምትሏ እንዴት ስትነኩ ይኸው ዲስክሪፕሽን ላይ እንደዚህ በዚህ ጋር አስቀምጣለሁ ሊንኩን ማለት ነው። በዚህ መሰረት ማግኘት ትችላላችሁ ማለት ነው። ሌላው ደግሞ ወላጆች ፎርሙን ስትሞሉ ልጆቻችሁን የምታስገቡት የልጆቻችሁ እድሜ ከ21 ዓመት በታች የሆኑ እና
ያላገቡ መሆን ይጠበቅባቸዋል። ግን ይሄን መስፈርት ሳይሟሉ ቀርተው ካስገባችሁ እናንተ አፕላይ ያደረጋችሁት ዲቪ ፌል ይሆናል ማለት ነውና ይሄንን ይመስላል። ሌላው ደግሞ አራተኛው መስፈርት ፎቶ ነው። ለምሳሌ ከስድስት ወር በላይ ያልሆነ ፓስፖርት ሳይዝ ፎቶ ማዘጋጀት ይጠበቅባቸዋል ማለት ነውና ከተነሳችሁ 6 ወር ያለፈው ፎቶ ከሆነ አይቀበሏችሁም ወይም ቢቀበሏችሁ ራሱ ፌል ያደርጋል ማለት ነውና ሌላው ከዚህ ቀደም በዚህ ቻናሌ ላይ ማለትም በሶቲዩብ ቻናሌ ላይ የዲቪ ፎቶ አነሳስና አዘገጃጀት ብዬ ወደናንተ ያጋራሁት መረጃ አለ። ቪዲዮውን ከታች ዲስክሪፕሽን ላይ አስቀምጥላችኋለሁ ከዛ ሄዳችሁ ማየት ትችላላችሁ። እንዲሁም ደግሞ በሌላ መንገድ ቀደም እንደነገርኳችሁ የኔ የዩቲዩብ ቻናል ላይ ትገባላችሁ ሰርች ምትለዋን እዚህ ጋር ነክታችሁ ዲቪ ብላችሁ ሰርች ብታረጉ እዚህ ጋር ወደ ታች በጣም ብዙ ቪዲዮዎች ያመጣላችኋል። ይሄው እዚህ ጋር የማሳያችሁ የዲቪ ፎቶ አነሳስና አዘገጃጀት ይላል ማለት ነው። እሱን ማግኘት ትችላላችሁ። ይሄን በማውራ ሰዓት ደግሞ ከላይ እዚህ ጋር ርዕሱ ይወጣል እሱን በመንካትም ማየት ትችላላችሁ ማለት ነው። እነዚህን በማዘጋጀት አፕላይ ማድረግ ትችላላችሁ ወይም እነዚህ መስፈርቶች መታሟሉ ከሆነ ሁላችሁም አፕላይ ማድረግ ትችላላችሁ። 35 ቀናቶች ናቸው የሚቀሩት ከነገ ወዲያ እንደዛ ነው የሚጀምረው ፎርማ ሞላሉ ማለት ነውና እንግዲህ ምንድነው ከናንተ ሌላው የሚጠበቀው አንደኛ ቀድማችሁ በጊዜ ማመልከት አለባችሁ። ቀድማችሁ በጊዜ ማታመለከቱ ከሆነ ወደ መጨረሻ አክባቢ ብዙ ያልሞላ ሰው ስለሚኖር ሲስተም ቢዚ ሊሆን ይችላል ለዛ ቀድማችሁ ብትሞሉ ይመረጣል ማለት ነው እንደነዚህ አይነት ፎርሞችን። ሁለተኛ ደግሞ ኦንላይን በራሳችሁ አፕላይ ማድረግ ትችላላችሁ። እንዴት እንደምትሞሉ ከዚህ በፊት የሰራሁት ቪዲዮ አለ ማየት ትችላላችሁ። በ2026 የተለየ ፎርም አሞላል ስለሚኖር ከቀናት በኋላ ማለትም ከነገ ወዲያ ፎርም አሞላሉ ሲጀምር 2026 ፎርም መሙላ ሲጀመር የዛን ቀን ፖስት ማድረግላችሁ ይሆናል ማለት ነው። ሶስተኛው ደግሞ ዲቪ አፕላይ ያደረጋችሁበትን ኢሜል እና ፓስወርድ በፍጹም መርሳት የለባችሁ። ይሄ ምንድነው ከዚህ በፊት ኮንፈርሜሽን ነምበር የጠፋባችሁ ልጆች ኮንፈርሜሽን ነምበራችሁን ለማግኘት ግዴታ ኢሜላችሁ ያስፈልጋልና ኢሜል እና ፓስወርዳችሁን የግድ ማስተዋወስ ይጠበቅባችኋል። አሁን ላይ ራሱ የሚጠፋባችሁ አይነት ስጋት ያለባችሁ ሰዎች በተለያዩ መንገዶች ጽፋችሁ ማስቀመጥ ይጠበቅባችኋል። አራተኛው ደግሞ ዲቪ አፕላይ ያደረጋችሁ ሲጨርሱ የሚሰጣችሁ ኮንፈርሜሽን ነምበር በጥንቃቄ መያዝና መርሳት የለባችሁም። ኢንኬዝ ከጠፋ ወይም ከረሳችሁ እንዴት ማግኘት እንደምትችሉ የሚያሳይ ቪዲዮ ከዚህ ቀደም በቻናሌ ላይ ፖስት ላደረኩ እሱንም ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እንደገና ደግሞ ቀደም በነገርኳችሁ መንገድ የኔ ቻናል ላይ መጣችሁ እዚህ ጋር ዲቪ ብላችሁ ሰርች ብታደርጉ ከነዛ መሃል ይመጣል ማለት ነው ከጠፋባችሁ እንዴት ማግኘት እንደምትችሉ የሚያሳይ ቪዲዮ ስላለ እሱንም ማግኘት እዚ ማየት ትችላላችሁ። ይሄው እንግዲህ ፍለፊት እንደምታዩት ኮንፈርሜሽን ኮድ ቢጠፋ እንዴት እናገኛለን የሚል ቪዲዮ አለ ዲስክሪፕሽን ቦክስ ላይ ስለማስቀመጥ ከዛ ላይ ሄዳችሁ ማግኘት ትችላላችሁ ማለት ነው። ሌላው ደግሞ ባልና ሚስት ለየብቻ አፕላይ ማድረግ ትችላላችሁ። ይሄ ማለት ባል በራሱ አፕላይ ያደርጋል አፕላይ ሲያደርግ ሚስቱን ማስገባት ይችላል ሚስቱም በራሱ አፕላይ ያደረገች ባልን ማስገባት ትችላለች ማለት ነው። ይሄ ማለት በባልና በሚስት ሁለት ቻንስ ይኖራቸዋል ማለት ነው። ይሄንን ይመስላል። ስድስተኛው ደግሞ አንድ ሰው አንድ ጊዜ ብቻ ነው አፕላይ ማድረግ የሚችለው። ብዙ ጊዜ ሰው የሚሳሳተው ምንድነው ብዙ አፕላይ ሳደርግ ፌል ብሎብኛል ማለትም ይሄ ኮንፈርሜሽን ነምበር ቼክ ሳያደርጉ እንደገና ደጋግሞ የሚሞሉ ሰዎች አሉና ይሄ ጥሩ አይደለም። ሁለት ያፕላይ ሶስት ያፕላይ ባረጋችሁ ቁጥር ፌል ይሆናል ማለት ነው መጀመሪያ ይሞላችሁትና አንድ ሰው አንዴ ብቻ ነው አፕላይ የሚያረጋው በዛ እሱን መጠንቀቅ ይጠበቅባችኋል ማለት ነውና እንግዲህ ይሄንን ይመስላል። እንዴት አፕላይ ማድረግ እንደምትችሉ ከቀናት በኋላ ፖስት አረጋለሁ ግን የ2025 የ2024 ፖስት ያረኳቸው አሉ ገብታችሁ ማየት ትችላላችሁ። 2026 ላይ ግን የተለየ ፎርማ ሞላል ሊኖር ስለሚችል ከነገ ወዲያ እሱን ፖስት የማድረግላችሁ ይሆናል ማለት ነውና ሌላው እዚህ ጋር ፊት ለፊት የምታዩት የነሱን ዌብሳይት የተለያዩ ኢንፎርሜሽኖችን የሚያጋሩበት ለምሳሌ ከ50 እስከ 55 ሺህ ሰዎች ለሚሆኑ ይሄንን እድል አውጥቷልና አፕላይ ማድረግ ይጠበቅባቸዋል ማለት ነው። እነዚህን ፎርሞች ማየት ከፈለጋችሁ ዲቴል በራሳችሁ ይሄንን የዚህን ዌብሳይት ሊንክ የኔ ቴሌግራም ቻናሌ ላይ ፖስት አድርጋለሁ። ቴሌግራማችሁ ላይ ትገቡና ስክሪኑ ላይ የሚታየውን @sotube_e ነው ሰርች ብታደርጉ የኔ ቴሌግራም ቻናል ይከፈትላችኋል። እዚህ ውስጥ ገብታችሁ እንግዲህ ይሄንን እኔ የምታዩትን ቪዲዮ ፖስት ከማድረጌ ከደቂቃዎች በፊት ሊንኩን ከላይ ስለማስቀመጥ ከዛ ላይ ማግኘት ትችላላችሁ። እንዲሁም ደግሞ ሌላ ጥያቄ ሐሳብ አስተያየት ጥያቄ ካለ እታች ኮመንት ሴክሽን ቦታ ላይ አስቀምጡልኝ። በስተመጨረሻ የምነግራችሁ ነገር ምንድነው ሰሞኑን የቻናሎች ሽያጭ ያደረኩኝ ነው። ዩቲዩብ ቻናል መሸጥ ወይም መግዛት የምትፈልጉ ሰዎች ካላችሁ መታችሁ አናግሩኝ። ስክሪኑ ላይ በመታዩት ሊንክ መታችሁ አናግሩኝ።
የኔ ቴሌግራም ቻናሌ ላይ ፖስት አደርጋለሁ። ለምሳሌ ሰሞኑን የለቀኳቸው ሁለት ቻናሎች አሉ። እዚህ ጋር ሰብስክራይብ 170 ላይፍ ታይም 40000 ሰዓት 15000 አለው። እንዴ በተመጣጣኝ ዋጋ የሚሸጥ ምንም አይነት ኮፒራይትና ስትራይክ የለባቸው። እንዲሁም ደግሞ እዚህ ጋር ከታች ሌሎች ቻናሎች አሉ። መግዛትና መሸጥ የምትፈልጉ ሰዎች ካላችሁ መጣችሁ አናግሩኝ ማለት ነው። እንግዲህ ይሄንን ይመስላል። ሌላው እንግዲህ ለሶቲብ ቻናል አዲስ ኮናቹ እለት እለት እንደነዚህ አይነት መረጃዎችና አልፎ አልፎ ደግሞ የቴክ መረጃዎችን ማግኘት ከፈለጋችሁ ቻናሉን ሰብስክራይብ አድርጉ። በቀጣይ እንግዲህ በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ። ባይ ባይ። ምርትና አገልግሎታችሁን በዩቲዩብ ቲክቶክ እና ቴሌግራም ቻናሌ ላይ ማስተዋወቅ ለምትፈልጉ እንዲሁም በግል ማስተዋወቂያ ማሰራት ለምትፈልጉ ስክሪኑ ላይ በሚታየው የቴሌግራም ቦት ኮንታክት አድርጉኝ።